ሰላም ሰላም እንዴት አላችሁ የገናናው ቱቶሪያል ቤተሰቦች እንደምን ቆያችሁ እንደምን ሰነበታችሁ እኔ በጣም ሰላም ነኝ እግዚአብሔር ይመስገን ባለፈው የኮስት ኤንድ ማኔጅመንት አካውንቲንግ የመጀመሪያውን ቻፕተር ወይም ደግሞ ኦቨርቪው ኦፍ ኮስት ኤንድ ማኔጅመንት አካውንቲንግ እንዲሁም ደግሞ ስለ ኢንትሮዳክሽን ፓርት ኦፍ አንዳንድ ነገሮችን ስለ ኮስት ማለት ነው ስለ ኤክስፔንስ እንዲሁም ስለ ሎስ የተለያዩ ነገሮችን አይተን ነበር ዳን ባለፈው ቃል በገባሁት መሰረት የኮስት ኤንድ ማኔጅመንት አካውንቲንግ 1 የመጀመሪያው ቻፕተር ሁለተኛ ፓርትን ይዤላችሁን የመጣሁት ኮስት ክላሲፊኬሽንስ ኤንድ ተርምስ የሚለውን በባለፈውን የመጀመሪያውን ፓርት የኮስት ኤንድ ማኔጅመንት አካውንቲንግን ስፔሻሊ ስለ ኦቨርቪው ኦፍ ኮስት ኤንድ ማኔጅመንት አካውንቲንግን የሰራሁትን ቪዲዮ ምናልባት ያልተመለከታችሁ ካላችሁ የገናናው ቱቶሪያል ቤተሰቦች በተቻለ አቅም ያኛውን ቪዲዮ አይታችሁ ይሄኛውን ብታዩት ሞር ሪኮመንድ አደርጋችኋለሁ ምክንያቱ ደግሞ ከባለፈው ከመጀመሪያው ፓርት ሊቀጥሉ የሚችሉ አንዳንድ ኮንሰፕቶች ስላሉ ያንን ሞር አንደርስታንድ ካደረግን ይሄኛውን ኮስት ክላሲፊኬሽን ለመረዳት በጣም ቀላል ይሆናል ማለት ነው ወደ ዛሬ ክላስ ከመሄዳችን በፊት በባለፈው ክላስ ያየናቸው ከዚህ ጋር የሚገናኙ መሰረታዊ ነገሮች አሉ ስፔሻሊ ስለ ኮስት ክላሲፊኬሽን ከመግባታችን በፊት ኮስት ማለት ምን ማለት ነው የሚለውን ነገር በባለፈው ክላስ አይተናል ባለፈው እንዳየነው cost is actually the price paid for something from our pockets ታኪሳችን አውጣን የምንከፍለው ማንኛውም አይነት ክፍያ ኮስት ይባላል ምን ለማግኘት የሆነ አገልግሎት ለማግኘት ሰርቪስ ለማግኘት ወይም ፕሮዳክት ለመግዛት ሊሆን ይችላል ሪሶርስ ሳክሪፋይ የምናደርግበት ነገር ኮስት ይባላል ብለናል እንዲሁም ደግሞ ኮስት at the beginning of the year can be considered as what capitalized asset ሊሆን ይችላል ለምን ወደፊት ቤኔፊት ይዞ ስለሚመጣ የአንድ ቢዝነስ ኦርጋናይዜሽን at the beginning of the year ላይ የሚከፈል ክፍያ can be considered as እንደ ኮስት ሊቆጠር ይችላል በዛ መንገድ ኤክስፔንስ ምለውን ባለፈው ስላየነው መድገም አስፈላጊ አይደለም ኤክስፔንስ ከሆነ ግን ኦልሬዲ በማቺንግ ፕሪንሲፕል ህግ መሰረት ሪቨኑ ጀነሬት የሚያደርግ መሆን አለበት ወይም ደግሞ ኮስት ኦልሬዲ ምን ማድረግ አለበት ኤክስፓየርድ ማድረግ አለበት ኤክስፔንስ is what the expired amount of what cost already ኮስትን ተጠቅመን ስንጨርስ ወይም ደግሞ የምንፈልገውን ሪቨኑ ስናገኝ የምንፈልገውን ሰርቪስ ስናገኝ ጀነሬት ስናደርግ ሪቨኑ በማቺንግ ፕሪንሲፕል ህግ መሰረት ኮስት ወደ ምን ይቀየራል ወደ ኤክስፔንስነት ይቀየራል ማለት ነው ዛሬ ደግሞ የምናየው የጀነራል ክላሲፊኬሽንስ ኦፍ ኮስት ወይም ደግሞ ስለ ጀነራል ክላሲፊኬሽንስ ኦፍ ኮስት ምን ማለት ነው ኮስት በምን መንገድ መክፈል እንችላለን ክላሲፋይ ማድረግ እንችላለን ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ወይም ደግሞ መርቻንዳይዚንግ ቢዝነስ ኦርጋናይዜሽን አሊያም ደግሞ ሰርቪስ ታይፕ ቢዝነስ ኦርጋናይዜሽን እንዴት ነው እነዚህን የኮስት ክላሲፊኬሽን የሚመድቡት እንዴት ነው የሚያዩት የሚለውን ነገር እናያለን ሁሌም ምንድነው በድርጅቶች ውስጥ cost vary with purpose and the same cost data cannot serve all purpose equally ምን ማለት ነው እያንዳንዱ ቢዝነስ ኦርጋናይዜሽን የሚያወጣው ወጪ በተለያየ መንገድ እንዳስፈላጊነቱ ተመሳሳይ ላይሆን ይችላል ለምሳሌ አንድ መርቻንዳይዚንግ ቢዝነስ ኦርጋናይዜሽን የሚያወጣው ኮስት እና ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ላይ የሚያወጣው ኮስት ተመሳሳይ ላይሆን ይችላል እንደየድርጅቱ እንደያስፈላጊነቱ የክላሲፊኬሽን ዋይ የሚጠቀሙበት መንገድ ምን ሊያደርግ ይችላል ቫሪ ሊያደርግ ይችላል ግን በጣም የምናቃቸውና ሞር ይጠቅማሉ ብዬ አዘጋጀሁላችሁን አንድ ባንድ ኮስት ክላሲፊኬሽን ላይ እናያለን የመጀመሪያው የኮስት ክላሲፊኬሽን based on assignment cost object based on assignment cost object ምን ማለት ነው based on assignment cost object ማለት cost object ማለት እያንዳንዱ ቢዝነስ ኦርጋናይዜሽን cost incur እንዲያደርግ ኬዝ የሚሆነው የሚገፋፋው ምክንያት የሚሆነው ማለት ነው ለምሳሌ cost drivers ወይም ደግሞ objective ማለት ነው cost driver ወይም ደግሞ cost object ቢዝነስ ኦርጋናይዜሽኖች ወይም ደግሞ ግለሰቦች cost incur እንዲያደርጉ ገንዘብ እንዲያወጡ የሚገፋፋ ማንኛውም አይነት ነገር ምን ይባላል cost object ይባላል for example እኔ ላፕቶፕ መግዛት ብፈልግ ለኔ ኮስት እንዳወጣ ድራይቭ ያደርገኛል ምንድነው ላፕቶፕ መግዛቴ ነው ስለዚህ ለኔ ኮስት ኦብጀክት ምን ይሆናል ላፕቶፕ መግዛት ይሆናል ማለት ነው ለማኑፋክቸሪንግ ቢዝነስ ኦርጋናይዜሽን በተመሳሳይ ማኑፋክቸር ለማድረግ ምን ያስፈልጋቸዋል ጥሬ ዕቃ ያስፈልጋቸዋል for example raw material ሊገዙ ይችላሉ raw material can be considered as what in the cost object ለማንኛውም ማምረትም ሊሆን ይችላል ሰርቪስም ሊሆን ይችላል እንዳዘር ይሄ ኮስት ኦብጀክት ይባላል ሌላው ደግሞ መሰረታዊ የሚባለው ደግሞ አሳይመንት ምንድነው ኮስት አሳይመንትን ለማየት መጀመሪያ ስለ ኮስት አኮሙሌሽን በደንብ ብናውቅ በጣም ጥሩ ነው ኮስት አኮሙሌሽን ምንድነው
እያንዳንዱ ቢዝነስ ኦርጋናይዜሽን በተለያየ ጊዜ ያወጣው ነው ኮስት ምን ያደርጋል አኮሙሌት ያደርጋል አኮሙሌት ወይም ደግሞ ኮስት አኮሙሌሽንስ የሚባለው ነው ሶ ኮስት አኮሙሌሽን ማለት ግሩፒንግ ማድረግ ማለት ነው ድርጅቱ ያወጣውን ኮስት ወደ አንድ ቋት ወይም ደግሞ ምን ያደርጋል ሪከርድ ያደርጋል ይሰበስባል ያጠራቀማል ይይዛል ከዚህ በኋላ ምን ያደርጋል at the end of the year ወይም ደግሞ በጊዜ ሂደት ምን ያደርጋል ኮስት አሳይን ይሰራል ኮስት አሳይንመንት ይባላል ሶ ኮስት አሳይንመንት ለመስራት ሁለት መሰረታዊ ነገሮችን ማየት አለበት አንድ ዳይሬክት ነው ወይስ ኢንዳይሬክት ነው የሚለውን ማየት አለበት ሶ ዳይሬክት ኮስቶች ኦልዌይስ ሁሌ ምን ይደረጋሉ ኮስት ትሬስ ስለሚደረግ በቀላሉ ኮስት ትሬሲንግ ይባላል ለኢንዳይሬክት ኮስት ደግሞ ምን ይሰራልታል ኮስት አሎኬሽን ይሰራልታል ሶ ኮስት አሎኬሽንስ ወይም ደግሞ የማከፋፈል ስራ እንሰራለን እሱን በዲቴል እናየዋለን ሶ የመጀመሪያው ቤዝድ ኦን አሳይንመንት ኮስት ኦብጀክት ኮስት can be classified into what direct cost and what indirect cost ብለን በሁለት እንከፍለዋለን based on business functions business organization በሚሰጠው አገልግሎት በሚሰጡት ጥቅም ደግሞ it may be research and development cost it may be design cost it may be production or manufacturing cost it may be marketing or promotion cost it may be what distribution costs outbound logistics ያለው ባለፈው ማለት እንዲሁም ደግሞ customer services በባለፈው ክላስ ስለ ማኔጅመንት አካውንቲንግ ስናወራ ስለ value chain or sequence of business function ላይ እነዚህ መሰረታዊ ነገሮች ላይ ያየናቸው አንዳንድ ነገሮች እዚህ ውስጥ አሉ እዛ ውስጥ የሚካተቱ ናቸው ሶ በዚህ መንገድ ቢዝነስ ኦርጋናይዜሽን ምን ሊያደርግ ይችላል ክላሲፋይ ሊያደርግ ይችላል based on financial statement presentation at the end of the year or at the end of the month በአመቱ መጨረሻ ወይም በወሩ መጨረሻ ላይ አንድ ቢዝነስ ኦርጋናይዜሽን ፋይናንሻል ስቴትመንት ፕሬዘንት በማቅረብ ረገድ ደግሞ ኮስቱን በምን መንገድ ሊከፍለው ይችላል ስንል it may be capitalized cost ሊሆን ይችላል non capitalized cost ሊሆን ይችላል it may be inventoriable cost ሊሆን ይችላል non inventoriable cost ሊሆን ይችላል and product versus period ተመሳሳይነት አላቸው capitalized ነው ማለት ባጭሩ inventoriable ነው ማለት ነው inventoriable ነው ማለት ደግሞ product cost ነው ማለት ነው non capitalized ነው ማለት already ምንድነው non inventoriable ነው non inventoriable ነው ማለት በቀላል አማርኛ period cost ነው period cost always ምንድናቸው expense ናቸው so እዚህ ጋር እንደዚህ ስናይ capitalized versus non capitalized ስንል inventory versus non inventoriable ስንል ተመሳሳይነት አላቸው ማለት ነው ሌላው based on whether or not the specified subunit can control or significantly influence the cost controllable cost versus what uncontrollable cost ብለን እንከፍላለን the manager may control the cost of what a given product ሊቆጣጠር ይችላል አንዳንድ ጊዜ ደግሞ ማናጀሩ ኮንትሮል ያደርጋቸው የማይችሉ ታቅሞ በላይ የሆኑ ኮስቶች ሊኖሩ ይችላሉ እነሱን በደንብ እናያለን based on behavior in relation to what cost drivers ከኮስት ድራይቨር ወይም ከኮስት ኦብጀክት አኳያ ወይም ደግሞ ካላቸው ሪሌሽንሺፕ አንግል cost it may be variable cost it may be fixed cost it may be semi variable it may be semi fixed cost ብለን ልንከፍላቸው እንችላለን ብዙ ጊዜ ግን የምናቃቸው variable cost and what fixed cost ብለን እንደምናቃቸው ይሄ ደግሞ ባላቸው behavior የምንከፍላቸው ይሆናል በግልጽ በደንብ እናያቸዋለን based on aggregation የተለመደ ነው total cost versus unit cost ብለን እንከፍላለን based on economic characteristics of what cost ብዙ ጊዜ ይሄ ከኢኮኖሚክስ ኮርስ ጋር መናገኛቸው ማክሮ ኢኮኖሚክስ ላይ እንዲሁም ማይክሮ ኢኮኖሚክስ ላይ ከዚህ በፊት እናቃቸው ናቸው opportunity cost sunk cost incremental cost marginal cost ይያል በተለያየ መንገድ እንከፍላቸዋለን so እነዚህን ያሁን እዚህ ጋር የምናያቸው የኮስት ክላሲፊኬሽን አንድ ባንድ እንመለከታለን ማለት ነው so የመጀመሪያው based on assignment cost object ወይም ደግሞ cost classification based on assignment what cost drivers direct versus what indirect cost so እዚህ ጋር አንድ መሰረታዊ ነገር ማየት ያለብን that cost assignment ምንለው ምንድነው የሚለውን ስናይ whether costs have what a direct or an indirect relationship to what the particular cost objectives ድርጅቱ ያወጣው ኮስት በቀጥታ ተኮስት ኦብጀክቱ ጋር ቀጥተኛ የሆነ ግንኙነት አለ ወይስ የለውም ነው መሰረታዊ ጉዳዩ The direct it may be the indirect classification has no meaning unless one first identified the cost object to which the costs are to be related ስለዚህ indirect ወይም ደግሞ direct ብለን classify ማድረግ ምንም meaningless ነው የሚሆነው ምን ማናረክ ከሆነ ቀጥታ የሆነ ግንኙነት መኖሩን አለመኖሩን በቀጥታ የማናቀው ከሆነ it is so much difficult to classify the cost as what direct versus what indirect ብለን ለመክፈል so at the beginning of the year ላይ ይሄንን መጀመሪያ ማድረግ አለብን ማለት ነው so direct cost ማለት ምን ማለት ነው direct cost ማለት ምን ማለት ነው so direct cost is what these are costs related to what a cost object and can be conveniently and economically traced or what tracked to the cost object or in others direct cost ማለት አንድ ቢዝነስ ኦርጋናይዜሽን ለኮስት ኦብጀክት ወይም ደግሞ ለኮስት ድራይቨር በቀጥታ ምን ያለ ሪሌትድ የሚያደርግ እንዲሁም ደግሞ ኢኮኖሚካሊ እና what convenient በሆነ መንገድ በቀላሉ ልንለያቸው የምንችል ምን ይባላሉ direct cost ይባላል direct cost
ይባላል ይሄንን ዳይሬክት ኮስት ወደ ኮስት ኦብጀክቱ ደግሞ አሳይን የምናደርግበት ሂደት ምን ይባላል ኮስት ትሬሲንግ ይባላል ኮስት ትሬሲንግ so cost tracing is what the process of what assigning such costs of what a product to what a cost object ወይም ደግሞ ምን ማለት ነው cost tracing describe what the assignment of what direct cost to what the particular cost object direct cost ማለት አንድ ቢዝነስ ኦርጋናይዜሽን ኢንከር ያደረገው ኮስት ወይም ደግሞ ዳይሬክት ኮስት ወደ ፓርቲኩላር ኮስት ኦብጀክት ትሬስ የምናደርግበት አሳይን የምናደርግበት ሂደት ነው ኮስት ትሬሲንግ የምንለው ሶ ዳይሬክት ኮስት በቀጥታ ግንኙነት አላቸው ማለት ምን ማለት ነው በቀላሉ የሚታወቁ በቀላሉ የሚለዩ በጣም ብዙ የሆነ ሂውጅ የሆነ ኮስት ይወጣባቸው አይደንቲፋይ በቀላሉ እናደርጋቸው የምንችል በሙሉ ምን ይባላሉ ዳይሬክት ኮስት ስንላቸዋለን ለምሳሌ the cost of materials for a manufacturing business organization and other business organization can be considered as what direct cost labor cost direct labor cost ለምሳሌ አንድ ማኑፋክቸሪንግ ቢዝነስ ኦርጋናይዜሽን ፕሮዳክት ሲያመርት ምን ያስፈልጋል ጥሬ ዕቃ ያስፈልጋል ወይም ደግሞ ራው ማቴሪያል ያስፈልጋል የዚህ ራው ማቴሪያል ወጪ ምን ይባላል ዳይሬክት ኮስት ይባላል ምክንያቱም በቀላሉ በጣም ፊዚብል ነው በቀላሉ ኢኮኖሚካሊ ትሬስ ማድረግ እንችላለን በጣም ኮንቬኒየንት በሆነ መንገድ መለየት እንችላለን ስለዚህ ይሄ ምን ይባላል ዳይሬክት ኮስት ይባላል ሶ ዳይሬክት ኮስት ማለት አንድ ፕሮዳክት ላይ በጣም ብዙ ገንዘብ ያወጣንባቸው በጣም በቀላሉ ልንለያቸው የምንችል ማቴሪያል ላይ ኢንከር የተደረገ ከሆነ ዋሪ ኮሊት ምን ይባላል ዳይሬክት ኮስት ይባላል ስለዚህ ለምሳሌ አንድ ወንበር የሚሰራ ወይም ደግሞ ጠረጴዛ የሚሰራ ወይም ደግሞ ቴብል የሚሰራ ድርጅት ለእንጨት ያወጣው ኮስት ዳይሬክት ኮስት መሆኑ በቀላሉ ይታወቃል ለምን አብዛኛው እዚ ፕሮዳክት ላይ የሚገኝ ብዙ ነገር የወሰደ እንጨት ነው ስለዚህ ለእንጨት የወጣው ወጪ can be considered as direct cost ብለን እንይዘዋለን direct cost ስለዚህ በቀላሉ ምን ማድረግ ይችላል ኢኮኖሚካሊ በሆነ መንገድ ትሬስ ማድረግ ይችላል ኮንቬኒየንት በሆነ መንገድ ማወቅ ይችላል ስለዚህ direct cost especially direct material cost እና direct labor cost ብለን በሁለት መሰረታዊ ነገር ልንለያቸው እንችላለን ሌላው indirect cost ምንድነው indirect cost these are costs related to what a cost object but cannot be conveniently or economically traced to the cost object የዳይሬክት ኮስት ተቃራኒ በቀጥታ ምን ይሆናል ኢንዳይሬክት ኮስት ይሆናል ኢንዳይሬክት ኮስት ማለት ደግሞ አንድ ቢዝነስ ኦርጋናይዜሽን ፕሮዳክት ለማምረት ያወጣቸው ኦልሬዲ ኮስቶች አሉ እነዚህ ኮስት ግን በቀጥታ ከፕሮዳክቱ ጋር ምን ያያረጉም ኢኮኖሚካሊ ወይም ደግሞ ኮንቬኒየንትሊ ትሬስድ መደረግ አይችሉም ለምሳሌ አንድ ቢዝነስ ኦርጋናይዜሽን ቀደም የሰጠነው ኤግዛምፕል እንውሰድ ቴብል የሚሰራ ድርጅት ወይም ደግሞ አንድ ቴብል የሚያመርት ወይም ደግሞ የሚሰራ ድርጅት ኢንዳይሬክት የሆነ በጣም ብዙ ነገር ይጠቀማል ከዚህ ፕሮዳክት ጋር ለተለያዩ እቃዎችም ሊያወጣ ይችላል ለምሳሌ የመብራት ሊያወጣ ይችላል የውሃ ሊያወጣ ይችላል ጓንት ሊያወጣ ይችላል የተለያዩ ጥቃቅን ኔል ሚስማሮችን ወይም ግሉ ሊያወጣ ይችላል ይሄ ለዚህ ቴብል ብቻ አይደለም የተገዛው ለተለያዩ ነገሮችን ለመስራት የተገዛው ሶ at the end of the year ላይ ለነዚህ ወጣው ወጪ የዚህ ፕሮዳክት ወጪ ነው ብሎ ኮስት ነው ብሎ ትሬስ ለማድረግ ስለሚከብድ እንደምን ይቆጠራሉ እንደ ኢንዳይሬክት ኮስት ይቆጠራሉ እንደ ኢንዳይሬክት ኮስት የሚቆጠሩ ከሆነ at the end of the year ላይ ይሄ ቢዝነስ ኦርጋናይዜሽን ምን ያደርጋል ትሬስ ሳይሆን የሚያደርገው ምን ያደርጋቸዋል ለእያንዳንዱ ፕሮዳክት ለተመረተው ፕሮዳክት በሙሉ የወጣውን ኮስት ቶታሉን ማለት ነው ምን ያደርጋል አሎኬት ያደርጋል ወይም ደግሞ ያከፋፍላል ይሄ ምን ይባላል cost allocation ይባላል so ቀድም at the beginning of the year ላይ ቢዝነስ ኦርጋናይዜሽንስ maybe what accumulating the cost ካል total cost accumulate የሚደረግ ከሆነ የሚቀጥለው ስቴፕ ምንድነው ብለናል cost assignment ነው cost assignment ለማድረግ ደግሞ ሁለት መንገድ እንከተላለን ምን cost tracing እና cost allocation ለዳይሬክት cost trace ምናረግላቸው ከሆነም ደግሞ direct cost ላይ በቀጣ cost tracing የሚባል ከሆነ ለindirect cost ደግሞ cost allocation እንለዋለን so cost allocation is the process of what allocating such indirect cost of what a given product to what a cost object ለፕሮዳክት ያወጣነውን ኮስት ለእያንዳንዱ ኮስት ኦብጀክት ምን ማድረግ ነው አሎኬት የማድረግ ያማከፋፈል አሎኬሽን መስራት ዋሪ ኮሊት ኢንዳይሬክት ኮስት እንለዋለን ሶ ብዙ ጊዜ ግን አሁን ኢንዳይሬክት ኮስት እንደ ኮመን ኮስት እናያቸዋለን ለምን shared by more than one cost object አንድና ከዛ በላይ የሆኑ ፕሮዳክቶች ሼር ስለሚያደርጉት ኢንዳይሬክት ኮስት ብዙ ጊዜ ኮመን ኮስት ብለን እንቆጥረዋለን ቀደም እንዳልኩት ግሉ ከተገዛ ይሄ ግሉ አንድ ቴብልም ሁለት ቴብልም ወይም ደግሞ ከቴብል ውጭ ሌላ የተለያየ ነገር ለምሳሌ ቁም ሳጥን ሊሰራ ይችላል አልጋ ሊሰራ ይችላል ኪችን ሊሰራ ይችላል ለነዚህ ሁሉ የሚጠቀምበት ከሆነ በጋራ ነው ስለዚህ እንደ ኮመን ኮስት እናያለን ሶ ብዙ ጊዜ የፋክተሪ አካውንታንት salaries electric rent property tax rentals maybe factory supplies and others
So እነዚህ በሙሉ at the beginning of the year ላይ ለነዚህ የሚወጣ በሙሉ እንደምን ይቆጠራል እንደ indirect costs ልንቆጥረው እንችላለን so በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ዳይሬክት እና ኢንዳይሬክት ኮስትን በቀላሉ ምን ሊያደርግ ይችላል ሊለይ ይችላል ማለት ነው ስለዚህ cost classification based on assignment cost cost object በሁለት መንገድ በሶስት መንገድ በሁለት መንገድ ሞር እንከፍላቸዋለን indirect cost እና direct cost ብለን እንከፍላቸዋለን ማለት ነው እንከፍላቸዋለን there are a number of factors which affecting direct and indirect cost classifications direct እና indirect cost classify ለማድረግ እንደ ፋክተር ሊቀመጡ የሚችሉ ነገሮች አሉ የመጀመሪያው the materiality ወይም ደግሞ relative importance of the cost የሚባለው ነው materiality principle በfundamental accounting one ከዚህ ቀደም የምታውቁት ካላችሁ materiality principles የሚባል the principle of materiality የሚባላል the larger the amount of a cost the more likely that is what economically feasible to trade the cost to a particular cost object ምንም ጥያቄ የለውም በጣም ብዙ ኮስት ከወጣ ዳይሬክት ኮስት የመሆን probability high ነው የሚሆነው በቀላሉ ምን ማድረግ ይቻላል ኢኮኖሚካሊ ፊዚብል መሆኑ ይታወቃል ቀደም እንዳልኩት ቴብል ለመስራት እንጨት ነው በጣም ያለው ራው ማቴሪያል ስለዚህ ብዙ ጊዜ ለዚህ ለእንጨት ይወጣው ኮስት direct cost የመሆን probability በጣም high ይሆናል ስለዚህ አንዱ የማቴሪያሊቲ ወይም ደግሞ የፕሪንሲፕል ኦፍ ማቴሪያሊቲ ነው principle of materiality significant የሆነ ተጽዕኖ ያሳድራል ወይስ አያሳድርም significant ለምሳሌ ለሰራነው ፕሮዳክት ላመረትነው ፕሮዳክት significant የሆነ ኮስት ነው ወይስ አይደለም significant የሆነ ኮስት ከሆነ direct cost ነው significant የማይሆን ከሆነ indirect cost እንለዋለን ከወጣ ኮስት አንፃር ድርጅቱ ካወጣው ለዚህ ቴብል ካወጣው ለምሳሌ ቴብል የሚሰራ ድርጅት ላይ ለዚህ ቴብል ካወጣው አጠቃላይ ቶታል ኮስት አንፃር ሲያየው ሲግኒፊካንት ነው ወይስ አይደለም ያይና በጣም ብዙ ኮስት ከሆነና ሲግኒፊካንት የሆነ ተጽዕኖ የሚያሳድር ከሆነ ዳይሬክት ኮስት የመሆን probability high ይሆናል ሶ አንዱ የማቴሪያሊቲ ፕሪንሲፕል ተጽዕኖ ያሳድርበታል ሁለተኛው ኢንፎርሜሽን ጋዘሪንግ ቴክኖሎጂ በተመሳሳይ ተጽዕኖ አለው እንደምታውቁት improvement in technology have enabled to treat more and more cost as direct cost አሁን ላይ ኢንፎርሜሽን ቴክኖሎጂ ላይ በጣም ቴክኖሎጂ ኢምፕሩቭመንት በጣም አሁን ላይ ዓለም በጣም በግሎባላይዜሽን ወደ ላይ የመጠቀ ባለበት አሁን ላይ ከፍተኛ የሆነ የኢምፕሩቭመንት ኢን ቴክኖሎጂ ወጪ ይወጣ ነው ሶ በዚህ መንገድ በእያንዳንዱ ስቴፕ ላይ ባርኮድ ሊኖር ይችላል ለዚህ ስካን ማድረግ ለዚህ ለእያንዳንዱ ባርኮድ በጣም ብዙ every point in production process ሊኖር ይችላል ሶ በዚህ ሂደት ዳይሬክት ነው ወይስ ኢንዳይሬክት ነው ብሎ ለመክፈል ሲግኒፊካንት የሆነ ኢፌክት መኖሩን እንደ ቢዝነስ ኦርጋናይዜሽን ሊያይ ይችላል ሶ ዳይሬክት እና ኢንዳይሬክት ኮስት ብሎ ለመክፈል the manager of what a given company በጣም ኮንፊደንት ሊሆን ይችላል especially accuracy of what direct cost of what cost object accurate መሆን አለበት ስማርት መሆን አለበት እንዳዛር ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ዳይሬክት እና ኢንዳይሬክት ብሎ ኮስት ክላሲፋይ ሊያደርግ ይችላል ማለት ነው ሌላው ማኑፋክቸሪንግ versus non manufacturing ነው ከፕሮዳክሽን አንፃር የምናየው ነው ማኑፋክቸሪንግ versus non manufacturing cost ሶ ይሄንን ደግሞ በሁለት መንገድ ማየት እንችላለን አንዱ ማኑፋክቸሪንግ ኮስት ነው ሌላው non manufacturing cost ወይም ደግሞ selling and administrative expenses ምንለው ነው ሶ ማኑፋክቸሪንግ ኮስት ስፔሻሊ ከምን ጋር የሚገናኘው ከማኑፋክቸሪንግ ቢዝነስ ኦርጋናይዜሽን የሚገናኝ ነው ክላሲፊኬሽን ሶ what business organization based on their nature of operations በስንት ይከፈላሉ እንደምታውቁት based on their nature of operations ወይም ደግሞ ባላቸው ፊቸሪቲ merchandising business organization manufacturing business organization ወይም ደግሞ service type business organization ብለን እንከፍላቸው እንችላለን አንዱ manufacturing business ምንለው ወይም ደግሞ manufacturing company ነው ሶ manufacturing business organization ደግሞ አምራች የምንላቸው ድርጅቶች ናቸው እነዚህ የሚያመርቱ ድርጅቶች ደግሞ ብዙ ፕሮሰስ ነው የሚያሳልፉ ከጥሬ ዕቃ ከመግዛት ጀምሮ raw purchase of raw material እስከ finished product ድረስ እስከ መሸጥ የሚደርስ ምን አለ ሂደት አለ ሶ የመጀመሪያው manufacturing cost ምንድነው ሶ manufacturing cost are capitalized cost ወይም at the beginning of the year ላይ manufacturing costs are recorded by given company as what asset manufacturing cost በአንድ manufacturing business organization በአመቱ መጀመሪያ ላይ እንደ asset ይቆጠራል capitalized asset ማለት capitalized asset ሲሸጥ ኦልሬዲ ወደ ምንነት ስለሚቀየር ወደ ኤክስፔንስነት ስለሚቀየር ማለት ነው ስለዚህ manufacturing business organization ያወጡትን ኮስት በምን አንግል ነው capitalized asset የሚያደርጉት ቢባል በኮስት ኦፍ ጉድስ ሶልድ አማካኝነት ነው ኮስት ኦፍ ጉድስ ሶልድ ድርጅቱ ሲሸጥ በቀጥታ ወደ ምንነት ይቀየራል እንደምታስታውሱት ወደ ኤክስፔንስነት ይቀየራል ለምን ሴል ማይነስ ኮስት ኦፍ ጉድስ ሶልድ ምን ይሰጣል gross operating gross operating profit ነው የሚሰጠው
ወይም ደግሞ gross profit operating ሳይሆን gross profit ይሰጣል ስለዚህ ይሄ ቢዝነስ ኦርጋናይዜሽን at the beginning of the year ላይ እንደ cost of goods sold ያሉትን manufacturing cost እንላቸዋለን manufacturing ማለት ምን ማለት ነው የሚለው መሽም ብዙዎቻችን እናውቃለን it is the process of converting such raw materials into finished products by using labor and incurring such additional costs ላበረንና ራው ማቴሪያልን ተጠቅመን ጥሬቃን ወደ ፊኒሽ ፕሮዳክት የመቀየር ሂደት ማኑፋክቸሪንግ ይባላል ሂደት ነው ፕሮሰስ ነው የማምረት ሂደት ስለሆነ በዚህ ሂደት ውስጥ ደግሞ የሚወጣ ዳይሬክት ኮስት አለ ዳይሬክት ላበር ኮስት አለ ዳይሬክት ማቴሪያል ኮስት አለ እኛውስ ግን ማኑፋክቸሪንግ ኮስት የሚባለው ካፒታላይዝድ የሆነ ኮስት ወይም ደግሞ at the beginning of the year ላይ ቀጥታ ከማምረት ጋር የሚገናኝ ኮስት ምን ይባላል ማኑፋክቸሪንግ ኮስት ይባላል ሌላው በማኑፋክቸሪንግ ኮስት ውስጥ የምናገኛቸው ዳይሬክት ማቴሪያል ኮስት እና ዳይሬክት ላበር ኮስት ናቸው Direct material cost ለጥሬቃ በቀጥታ የወጣ ወጪ ነው acquisitions cost of all material that eventually become part of the cost objective that can be traced to the cost objective in an economically feasible way at the end of the year በአመቱ መጨረሻ ላይ ይሄ ቢዝነስ ኦርጋናይዜሽን ለጥሬቃ ያወጣውን ወጪ ምን የሚያደርግበት ነው ለጥሬቃ አጠቃላይ የወጣውን ኮስት ወይም የገዛበትን አጠቃላይ የሚይዘው ኮስት ምን ይባላል ዳይሬክት ማቴሪያል ኮስት ዳይሬክት ማቴሪያል ኮስት ምንድነው manufacturing cost ነው so the material that go into the final product ወደ finished product ወደ ማምረት ስለምናስገባው ለምን raw material ከተገዛ በኋላ የሚቀጥለው ስቴፕ ምንድነው ወደ ፕሮዳክሽን ነው የምንወስደው ፕሮዳክሽን ውስጥ የሚገባ ከሆነ ደግሞ ኦልሬዲ ማኑፋክቸሪንግ ኮስት ይሆናል አንድ ይሄ ነው ሁለተኛው ዳይሬክት ላበር ኮስት ነው ምክንያቱም ጥሬቃ ከተገዛ በኋላ ወይም ደግሞ raw material ከተገዛ በኋላ የተገዛውን raw material ወደ ፕሮዳክሽን አስገብተን ምን ማድረግ ያስፈልጋል ኮንቨርት ማድረግ ያስፈልጋል ይሄን ለማድረግ ደግሞ ምን ያስፈልጋል ሂውማን ፓወር ያስፈልጋል ለዚህ የሚከፈል ደግሞ ምን አለ ሳላሪ አለ ስለዚህ ምን ይባላል ዳይሬክት ላበር ኮስትስ ወይም ደግሞ ለጉልበት የሚከፈል ክፍያ ስለዚህ በዚህ ሂደት ውስጥ የሚሳተፉ ማንኛውም አይነት ግለሰቦች ለነሱ የሚከፈል ክፍያ ዳይሬክት ላበር ኮስት እንለዋለን ዳይሬክት ላበር ኮስት እንለዋለን ላበር ኮስት that cannot be physically traced to the creation of a product terms as indirect labor በነገራችን ላይ ዳይሬክት ኮስትም ልክ እንደ ዳይሬክት ማቴሪያል ኢንዳይሬክት እና ዳይሬክት ብለን እንከፍለዋለን በቀጥታ ፊዚካሊ ትሬስድ ላይ ደረቡ የሚችሉ በጣም ዝቅተኛ የሆነ የላበር ኮስት ካላቸው እንደምን ይቆጠራሉ እንደ ኢንዳይሬክት ላበር ኮስት ይቆጠራሉ እንደ ኢንዳይሬክት ላበር ኮስት ምን ይደረጋሉ ይቆጠራሉ ሶ እነዚህ ወደ ምንድነው የሚሄዱት ቢባል ወደ ማኑፋክቸሪንግ ኦቨርሄድ ኮስት እንሄድና ትሬት እናረጋቸዋለን ወደ ሌላው ኢንዳይሬክት ማኑፋክቸሪንግ ኮስት ወይም ደግሞ ማኑፋክቸሪንግ ኦቨርሄድ ኮስት ብዙ ጊዜ እንላቸዋለን ወይም ደግሞ ፋክተሪ ኦቨርሄድ ኮስት እንላቸዋለን ሶ ኦቨርሄድ can refer to all cost of manufacturing except what direct material and direct labor ከዳይሬክት ላበር እና ከዳይሬክት ማቴሪያል ውጪ ያለው ማንኛውም አይነት ኮስቶች ወይም ደግሞ ድርጅቱ ኢንከር ያደረጋቸው ኮስት ምን ይባላል ኦቨርሄድ ይባላል ግን ሁለት እዚህ ጋር መረዳት ያለብን ኦቨርሄድ እና ማኑፋክቸሪንግ ኦቨርሄድ ስል ልዩነት አላቸው ኦቨርሄድ ከሆነ ሁሉንም ኮስቶች የሚይዝ እንደማለት ነው ከማን ውጪ ያሉትን ከዳይሬክት ማቴሪያል እና ከዳይሬክት ላበር ማኑፋክቸሪንግ ኦቨርሄድ ስንል ደግሞ ማኑፋክቸሪንግ ኦቨርሄድ ስንል ማንን ኤክስክሉድ ማድረግ አለበት አድሚኒስትሬቲቭ ኤንድ ሴሊንግ ኤክስፔንስን ምን ማድረግ አለበት ኤክስክሉድ ማድረግ አለበት ለምን ሴሊንግ ኤንድ አድሚኒስትሬቲቭ ኤክስፔንስ ከማኑፋክቸሪንግ ጋር በቀጥታ ይገናኙ አንድ ቢዝነስ ኦርጋናይዜሽን አመረተም አላመረተም 10 አመረተም አንድ አመረተም አመርታለሁ ብሎ ጀምሮ በሆነ አጋጣሚ ማምረቱ ለምሳሌ የማሽን ብሬክአፕ ቢገጥመው ለሰራተኛ የሚከፈል ለአድሚኒስትሬቲቭ ማለት ነው ከአስተዳደር ጋር የሚከፈል ክፍያ ኤክስፔንስ ነው የሚሆነው ኦልሬዲ ፕሮዳክቱ ተሸጠም አልተሸጠም አይጠብቅም ስለዚህ at the beginning of the year ይሄ ቢዝነስ ኦርጋናይዜሽን ለሴሊንግ ኤንድ አድሚኒስትሬቲቭ ኤክስፔንስ የሚያወጣው አድቨርታይዚንግ የሚባሉት ማርኬቲንግ ኮስት በጣም ብዙ ናቸው ከዚህ ጋር የሚገናኙት ማኑፋክቸሪንግ ኦቨርሄድ ነው ግን ምንድናቸው ኦቨርሄድ ናቸው ኦቨርሄድ ማለት በአጠቃላይ ኢንዳይሬክት ኮስት ማለት ነው ስለዚህ ኢንዳይሬክት ማኑፋክቸሪንግ ኮስት ብለን ክላሲፋይ እናረጋቸዋለን ማለት ነው ሌላው ኢንዳይሬክት ማቴሪያል ማለት ምን ማለት ነው የሚላለ እሱ ቀድም ስላየነው አሁንም በተመሳሳይ መድገም ይትዝኖት አስፈላጊ ላይሆን ይችላል ግን ኢንዳይሬክት ማቴሪያል ስናይ ማቴሪያል that are not physically incorporated into the product በመናመርተው ምርት ላይ ምን የማይደረጉ physically incorporate የማይደረጉ የማይካተቱ ጥሬቃዎች በሙሉ ምን ይባላሉ ኢንዳይሬክት ማቴሪያልስ ይባላሉ ኢንዳይሬክት ማቴሪያል ለምሳሌ ቀድም ምን ብለናል ግሎቭስ ብሩሽ አንድን ፕሮዳክት ለመስራት በጣም አስፈላጊ ናቸው ግን እዛ ፕሮዳክት ላይ ፊዚካሊ ምን አይደረጉ አብረው አይካተቱ ወይም ደግሞ ቴብል ለሚሰራ አንድ ድርጅት ግሉቭ ያስፈልገዋል ብሩሽ ያስፈልገዋል ላይትስ ያስፈልገዋል ክሊኒንግ ሳፕላይስ ያስፈልገዋል እነዚህ ሁሉ ግን ምንድነው
ቴብሉን ከሰራ በኋላ ወይም ቴብሉ ላይ አናገኛቸው ቴብሉን ለመስራት የሚያሳልጡ መሳሪያዎች ናቸው ስለዚህ ለነዚህ የወጣ ወጪ በሙሉ ምን ይባላል ኢንዳይሬክት ማቴሪያል ኮስት ይባላል ዳይሬክት ማቴሪያል ኮስት ለመባል ግዴታ ለዛ ፕሮዳክት at the end of the year ላይ ፓርት ኦፍ ፊኒሽ ፕሮዳክት ላይ መገኘት ያለበት ኮስት ነው ዳይሬክት ኮስት ምንለው ለዳይሬክት ማቴሪያል ለእንጨት ያወጣነው እንጨቱ at the end of the year ላይ እናገኘዋለን ከዚህ ጋር የሚገናኙ የተለያዩ ብረት ከሆነም የብረት እናገኛለን ቀለም ከሆነም እንደዛ በተለያየ ሂውጅ የሆነ ከወጣ the cost of minor materials ባጭሩ indirect material cost ስንላቸዋለን physically incorporated in the product ስለማይደረጉ ነው indirect labor በተመሳሳይ employees who are necessary for production but do not actually transfer the material or assemble the product indirect labor ወይም ደግሞ indirect labor cost የምንለው አንድ ግለሰብ ፕሮዳክቱ እንዲሰራ ወይም እንዲመረት በጣም አስፈላጊ ነው ነገር ግን ያንን ፕሮዳክት በቀጥታ ኦፕሬት አድርጎ የማይሰራ ኦፕሬት አድርጎ ወደሚቀጥለው ፊኒሽ ፕሮዳክት ወደሚቀጥለው ሴሚ ወርኪንግ ፕሮሰስ ኦልሬዲ ትራንስፈር የማያደርግ ምን ይባላል ኢንዳይሬክት ላበር ኮስት ስለዛ የሚከፈል ክፍያ ለምሳሌ እዚህ ላይ አንድ ኤግዛምፕል ማየት እንችላለን ለምሳሌ አንድ ቢዝነስ ኦርጋናይዜሽን የሚያመርት ከሆነ በቀጥታ ያንን ምን የሚያደርግ ሱፐርቫይዝ የሚያደርግ ኮንትሮል የሚያደርግ ማሽኑን እንትን የሚሰራ ያንዳንዱን ነገር ሳይንቲፊክ በሆነ መንገድ ሙያው ያለው በስነ ስርዓት የሚሰራ አንድ የተቀጠረ ግለሰብ ሊኖር ይችላል ሌላ ደግሞ ምን የሚያደርግ የሚልላክ ወይም ደግሞ ያ ፕሮዳክሽን ሲስተሙ እንዳይቆረጥ አጋዥ የሚሆን የጥበቃ ስራ ሊሰራ የሚችል ወይም ደግሞ የተለያዩ ነገሮችን አብሮ አምጣ ሲባል የሚያመጣ የሚያጓጉዝ ምናምን እንደዚህ አይነት ምን ይባላል ለዚህ የሚከፈል ኢንዳይሬክት ላበር ኮስት ነው ለምን ይሄ ግለሰብ አንድን ፕሮዳክት በቀጥታ ሰርቶ ወደሚቀጥለው ፕሮዳክት ራው ማቴሪያል ምን አላደረገም ትራንስፈር አላደረገም ወይም ደግሞ አሰምብል አላደረገም ስለዚህ ይሄ ቢዝነስ ኦርጋናይዜሽን ላይ ያለ ግለሰብ በጣም አስፈላጊ ነው ለስራው ግን አክቹአሊ ትራንስፈር አላደረገው ስለዚህ ለዚህ የሚከፈል ክፍያ ኢንዳይሬክት ላበር ኮስት ይባላል በዚህ መንገድ መረዳት እንችላለን other manufacturing overhead costs ሊኖሩ ይችላሉ it is important to remember that this expense must be on the factory facilities ከአድሚኒስትሬቲቭ ኤንድ ሴሊንግ ውጭ ሆኖ አሉ ሶ በዚህ መንገድ ቢዝነስ ኦርጋናይዜሽን ምን ያደርጋል ሊከፍል ይችላል ስፔሻሊ ኦቨርታይም ፕሪሚየም እና አይደል ታይምስ የሚባሉት በጣም ይጠቀሳሉ ኦቨርታይም ፕሪሚየም ማለት ምን ማለት ነው አንድ ቢዝነስ ኦርጋናይዜሽን ከኖርማል ክፍያው በላይ ሲከፈለው ከስትሬት ታይም ዌጅ ሬቱ በላይ ሲከፈለው ኦቨርታይም ፕሪሚየም እንለዋለን አይደል ታይምስ ምንለው ደግሞ አንፕሮዳክቲቭ ለሆነ ታይም ላልሰራበት አንድ ግለሰብ ሲከፈለው ነው ያልሰራበት ግን በተለያየ ምክንያት ሊሆን ይችላል ማሽኑ ተበላሽቶ ሊሆን ይችላል ማቴሪያል እጥረት አጋጥሞ ሊሆን ይችላል ወይም ደግሞ ስኬጁሉ ፑር የሆነ ስኬጁል ወጥቶ ነው ይችላል በዚህ መንገድ እነዚህ አዘር ማኑፋክቸሪንግ ኦቨርሄድ ኮስት ብለን እንይዛቸዋለን መሰረታዊ የሚባለው ሌላው ኮመርሻል ኤክስፔንስ ወይም ደግሞ ነን ማኑፋክቸሪንግ ኮስት ጋር የሚሄዱት ቅድም ያየናቸው ነው በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ሪሰርች ኤንድ ዲቨሎፕመንት ማርኬቲንግ ዲስትሪቢዩሽንስ ምናምን ለዚህ ምንላቸው እንደቀደሙ በተመሳሳይ ምንድናቸው ነን ማኑፋክቸሪንግ ኮስት ኦልሬዲ ምንድናቸው at the beginning of the year እንደ ኤክስፔንስ ይቆጠራሉ ስለዚህ ኢንቨንተሪብል ኮስት ያልነው ነን ኢንቨንተሪብል ኮስት ያልነው ጋር በቀጥታ ምን ያደርጋሉ ማች ያደርጋሉ ማለት ነው ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ትሪት ሊያደርግ ይችላል ሶ most financial statement report this cost as selling and administrative expense ብዙ ጊዜ እንደምታውቁት selling and administrative expense at the end of the year ላይ ሪፖርት ይደረጋል ምንም ጥያቄ የለውም ስለዚህ ነን ኢንቨንተሪብል ኮስት ያን እንገልጻቸዋለን ማለት ነው ሌላው ማርኬቲንግ ያው ዲስትሪቢዩሽንስ ኤንድ ሴሊንግ ኤክስፔንስን አብሮ ይይዛል ከፕሮሞሽን ኮስት ጋር የተገናኘ ነው so always marketing or distribution or selling expenses are begun where the manufacturing cost index ድርጅቱ አምርቶ እንደጨረሰ በቀጥታ ምን ይጀምራል ፕሮሞሽን ኮስት ይጀምራል ምክንያቱም አንድ ቢዝነስ ኦርጋናይዜሽን ያመረተው ምርት ፕሮሞት ማያደርግ ከሆነ የማያስተዋውቅ ከሆነ ገዢ የለም ገዢ ከሌለ ደግሞ ገቢ የለም ስለዚህ ይሄ already promote መደረግ አለበት warehouse cost and people who move inventory are period cost ይባላል
መጋዘን የሚከፈል ክፍያና ኢንቨንተሪ ተሸክሞ ከዚህ ወደዚህ ካንዱ መኪና ወደ መጋዘኑ የሚሸከሙ የሚያስተላልፉ ምናምን እንደዚህ አይነት ፔሪድ ኮስት ኦልሬዲ ኤክስፐንስ ነው የሚሆነው ፕሮዳክት ተሸጠ አልተሸጠ የሚጠበቅ ነገር የለም ይከፈላቸዋል ኦልሬዲ ኤክስፐንስ ነው የሚሆነው ይሄ ምን ይባላል ማርኬቲንግ ወይም ደግሞ ዲስትሪቢዩሽን ኤንድ ሴሊንግ ኤክስፐንስስ እንላለን ጀነራል ኤንድ አድሚኒስትሬቲቭ ኤክስፐንስ ጋር የሚካተቱ ደግሞ ኤክስፐንስስ ኢንከርድ ኢን ዳይሬክቲንግ ኤንድ ኮንትሮሊንግ ዘ ኦርጋናይዜሽን አንድ ቢዝነስ ኦርጋናይዜሽን ኮንትሮል በማድረግ ሂደት ዳይሬክት በማድረግ ሂደት የሚከፈል ያስተዳደር ወጪ እንደ ኤክስፐንስ ይያዛል ወይም ደግሞ ጀነራል ኤንድ አድሚኒስትሬቲቭ ኤክስፐንስ እንለዋለን because these costs are very essential in the core of necessary cost to manage the entire firm ኮር ነው በቃ በጣም አስፈላጊ የሚባለው ምክንያቱም ቢዝነስ ኦርጋናይዜሽኑ አድሚኒስትሬት ማይደረግ ከሆነ በቀላሉ ማኔጅ ማናደርገው ከሆነ it's so much difficult ስራ ይሰራል ስራ ማይሰራ ከሆነ ደግሞ አደጋ ነው ሊሆን የሚችለው so በዚህ መንገድ ሴሊንግ ኤንድ አድሚኒስትሬቲቭ ኤክስፐንስ እንለዋለን ለምሳሌ ኦፊስ ሳላሪ ኤክስፐንስ ኦፊስ ሳላሪ ኤክስፐንስ ፔሮል ታክስ ኤክስፐንስ አድሚኒስትሬቲቭ በጣም ብዙ ናቸው በጣም ብዙ ከዚህ ሂደት ውስጥ የፕሮፐርቲ ታክስ የሌሎችም አሉ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ሊሄድ ይችላል በዚህ መንገድ እናያለን ሶ ይሄ በጣም መሰረታዊ የሚባለው ነው ማለት ነው ሌላው ክላሲፊኬሽን የፔሪድ ኮስት እና የፕሮዳክት ኮስት ነው ይሄ ደግሞ ከማቺንግ ፕሪንሲፕል ጋር ይሄዳል ከማቺንግ ፕሪንሲፕል ጋር ለምን ማቺንግ ፕሪንሲፕል is based on what accrual base of ወይም ደግሞ accrual concept የሚባል አለ revenue and expense should be matched at the end of the year በአመቱ መጨረሻ ኮስት እና ኤክስፐንስ ምን ማድረግ አለበት I mean ኤክስፐንስ እና revenue match ማድረግ አለበት when revenue recognize የሚደረገው ነው expense must be what recognized at the end of the year incurred እና earn ሲደረግ recognize መደረግ አለበት የሚል ኮንሰፕት ስላለ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ምን ሊያደርግ ይችላል ትሪት ያደርግ ይችላል ለምሳሌ period cost expense ማለት ሌላ ምንም have no future values are expensed as incurred already incurred እንደተደረገ ምን ይደረግ ኤክስፐንስ የሚሆን እና future economic value I mean future value የሌለው are expensed on the income statement as they incurred already incurred income statement ላይ እንደ ኤክስፐንስ የሚቆጠር ነው operating cost ብዙ ጊዜ እንለዋለን ግን cost of goods sold እና ያጠቃልልም cost of goods sold capitalized የሆነ asset ነው ሲሸጥ already ወደ ኤክስፐንስነት የሚቀየር cost ነው ስለዚህ all selling and administrative expenses are considered to be period cost እንለዋለን product cost ምንለው ደግሞ inventoriable cost ወይም ደግሞ capitalized የሆነ asset ማለት ነው until they are sold and transferred to cost of goods sold expensed when expensed only when the product or service was sold ፕሮዳክቱ ከተሸጠ ወይም ደግሞ አገልግሎት ከሰጠ ብቻ ነው ወደ ኤክስፐንስነት ሊሄድ የሚችለው ለምሳሌ ዳይሬክት ማቴሪያልስ and direct labor ወይ manufacturing cost can be considered what cost ናቸው ፕሮዳክቱ እስካልተሸጠ ድረስ እንደ ኮስት ይቆጠራሉ inventoriable cost ይባላሉ ማለት ነው ፕሮዳክት ኮስት ይባላሉ ሶ ሲሸጥ ግን ኦሬዲ ወደ ብነት ይቀየራል መጨረሻ ላይ ወደ ኤክስፐንስነት ያልፉና ኦሬዲ እንዘጋለን ማለት ነው ሶ በዚህ መንገድ inventoriable cost እንላቸዋለን ሌላውና መሰረታዊ ነገር cost classification based on its relation to production prime cost እና conversion cost እንላቸዋለን prime cost is a term referring to all direct manufacturing costs except indirect manufacturing cost prime cost ማለት አንድ ቢዝነስ ኦርጋናይዜሽን ፕሮዳክት ሲያመርት ሊያወጣ የሚችለው የመጀመሪያ የሚባሉና ቀዳሚ የሚባሉ ኮስቶች ሁለት ናቸው direct material cost እና direct labor cost ስለዚህ prime cost ምንድነው ከተባለ all direct cost ናቸው all direct cost እነዚህ direct cost እነማን ናቸው direct material cost እና direct labor cost ለነዚህ የወጣ ወጪ ምን ይባላል prime cost ይባላል conversion cost ምንድነው all manufacturing cost except what direct material cost convert ማድረግ አንድ ቢዝነስ ኦርጋናይዜሽን direct raw material ከገዛ በኋላ ወይም ደግሞ raw materialን ወደ semi finished product እና ወደ finished product ሲቀይር የሚያወጣው ወጪ conversion cost ይባላል because to convert such raw material to what finished products ምን ያስፈልጋል labor ያስፈልጋል ስለዚህ conversion cost ምንለው ምንድነው ከተባለ የማንና የማን ድምር ይሆናል ማለት ነው የዳይሬክት labor cost እና የማኑፋክቸሪንግ overhead cost ድምር ይሆናል so በዚህ ሂደት ውስጥ ምን ማግኘት እንችላለን total manufacturing cost is equal to what direct material cost plus direct labor cost plus what manufacturing overhead cost የሚል ቀመር አለን እዚህ ውስጥ ደግሞ ምን እናገኛለን prime cost ማለት direct material cost plus what direct labor cost የሚል አንድ ቀመር አለን conversion cost ማለት direct labor cost plus manufacturing overhead cost የሚል አለን so total manufacturing cost what prime cost plus what manufacturing overhead ብለን ሁለተኛ ኢኩዌሽን ማውጣት እንችላለን ወይም ደግሞ
conversion cost plus what direct material cost ብለን ሶስተኛ ኢኩዌሽን ማውጣት እንችላለን ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ፕራይም ኮስት እና ኮንቨርዥን ኮስት ማውጣት ይችላል ሶ ፕራይም ኮስት ማለት በቀላል ምን ማለት ነው አንድ ቢዝነስ ኦርጋናይዜሽን ለጥሬ ዕቃና ለሰው ጉልበት ፕሮዳክቱን ለአንድ ፕሮዳክት ለማምረት የሚያወጣው ወጪ ሲሆን ኮንቨርዥን ኮስት ማለት ደግሞ ከዳይሬክት ማቴሪያል ውጪ ጥሬ ዕቃን ወደ ፊኒሽድ ፕሮዳክት በመቀየር ሂደት ውስጥ የሚወጣው ወጪ ማለት ነው already raw material convert በማድረግ ሂደት የሚወጣው ወጪ ምን ይባላል conversion costs ይባላል ሶ prime cost ወይም ደግሞ conversion cost በምን relationship with productions ብለን ልንከፍላቸው እንችላለን ሌላው cost behavior pattern ብዙ ጊዜ ከዚህ በፊት የምናውቀው ነው variable fixed semi variable semi fixed ብለን ልንከፍላቸው እንችላለን cost behavior ማለት ምን ማለት ነው cost behavior is what the manner in which cost changes at the level of activity or volumes changes በቀላሉ when the volume of production so what a business organization is increase or decrease then variable cost also what decrease or increase የሚያደርግ ከሆነ ይሄ ምን ይባላል cost behavior patterns ይባላል so እዚህ ሂደት ውስጥ የምናያቸው variable cost እና variable per units አሉ ወይም ደግሞ fixed cost እና fixed cost per unit አሉ የመጀመሪያው variable cost ነው so variable cost is the costs that is incurred by a given business organization and when the total volume of production of what a given business organization change total variable cost also what change total variable cost ማለት አንድ ቢዝነስ ኦርጋናይዜሽን የሚፈልገውን ፕሮዳክት ሲያመርት የሚወጣ ወጪ ሲያቆም የሚቆም ወጪ ማለት ሌላ አይደለም variable cost so variable cost ምንድነው ከቮሊዩም ኦፍ ፕሮዳክሽን ጋር ወይም ከመንሰራው ስራ ጋር በቀጥታ direct የሆነ ሪሌሽንሺፕ አለው ወይም ደግሞ direct የሆነ ወይም ፖዚቲቭ የሆነ ሪሌሽንሺፕ አለው ሶ ቶታል ቮሊዩም ኦፍ ፕሮዳክሽን እና variable cost ፖዚቲቭ ሪሌሽንሺፕ አላቸው ወይም ደግሞ direct የሆነ ሪሌሽንሺፕ አላቸው አንድ ቢዝነስ ኦርጋናይዜሽን ማምረት ሲፈልግ ወይም አንድ ፕሮዳክት ከፍ ያደረገ ሲሄድ ቶታል variable cost also what እየጨመረ ይሄዳል ነገር ግን variable per unit cost always what constant ነው ለምን ፕሮዳክሽን ሲጨምር variable cost የሚጨምር ከሆነ የሚጨምርበት ሌቭሉ ምንድነው ኮንስታንትሊ ነው የሚያድገው ስለዚህ variable cost per unit always ምን ይሆናል ኮንስታንት ይሆናል ማለት ነው fixed cost remains unchanged in total regardless of change in the related level of activity or volume fixed cost ማለት at the beginning of ወይም ደግሞ አመረተም አላመረተም በቀጥታ ሁሌም የሚወጣው ወጪ ማለት ነው ይሄ ሁሌም remain constant የሚሆን ወጪ fixed cost ይባላል ነገር ግን እስከ ምን ድረስ ነው እስከ level of activity እስከሚደርስ relevant range ይባላል እዛ ሬንጅ ላይ ከደረሰ በኋላ ደግሞ አንዴ ከፍ ብሎ ተመሳሳይ ኮንስታንት ሊሆን ይችላል ይሄ fixed cost ይባላል ነገር ግን ብዙ ጊዜ ይሄ ኮስት ምን ይባላል stand by cost ይባላል because they will be incurred by a given business organization even when no production activity take place ምንም ማምረት ባንችል እንኳን ባናመርት እንኳን fixed cost already incur ይደረጋል fixed cost ከዜሮ አይጀምርም variable cost always ግን ከምን ይጀምራል ከዜሮ ይጀምራል fixed cost ግን ከሆነ ፖይንት ላይ ነው የሚጀምረው እንጂ ዜሮ መሆን አይችልም fixed cost already አመረትን ማላመረትን የተለያዩ ወጪዎችን ስለምናወጣ so fixed cost per unit ደግሞ ከቶታል ቮሊዩም ኦፍ ፕሮዳክሽን ጋር ያለው ግንኙነት ምንድነው የሚባል ኔጌቲቭ የሆነ ሪሌሽንሺፕ አለው ኔጌቲቭ ወይም ደግሞ ኢንቨርስ የሆነ ሪሌሽንሺፕ አለው ቶታል ቮሊዩም ኦፍ ፕሮዳክሽን እየጨመረ በሄደ ቁጥር fixed cost per unit ምን ያደርግ ይሄዳል እየቀነሰ ይሄዳል ማለት ነው ይሄንን at the end of this chapter ለሁሉም በቁጥር መልክ ኤግዛምፕል ስለምንሰራ ራሱን የቻለ ቱቶሪያል ማዘጋጅ ይሆናል ለዛ ይሄንን ግን ቲዮሪውን ብቻ ምን ይሆናል so semi variable ስንልስ ምን ማለታችን ነው ወይም ደግሞ mixed ስንል ምን ማለታችን ነው የሚለውን ስናይ የቫሪያብል ኮስትንም የፊክስድ ኮስትንም ሁለቱን የሆነ ባህሪ ያለው ምን ይባላል ሚክስድ ኮስት ይባላል ሚክስድ ኮስት የቫሪያብል ኮስት ባህሪም የፊክስድ ኮስት ባህሪን የሚያዘ ሰሚ ቫሪያብል ወይም ደግሞ ሚክስድ ኮስት ይባላል ሶ ለምሳሌ ኤሌክትሪክሲቲ ለምሳሌ አንድ ቢዝነስ ኦርጋናይዜሽን ለምሳሌ የኤሌክትሪክ ወይም ደግሞ ኤሌክትሪሲቲ ወይም ደግሞ ቆጣሪ ማስገባት ይፈልግ at the beginning of the year ላይ ለቆጣሪ የከፈለው ክፍያ ተመሳሳይ ነው ለሁሉም ድርጅት እንደ ሀገር ስለዚህ ምን ይባላል ፊክስድ ኮስት ይባላል ነገር ግን ድርጅቱ በጣም ከፍተኛ የሆነ መብራት እየተጠቀመ በሄደ ቁጥር የሚከፍለው ክፍያ በተመሳሳይ ምን ያደርጋል ይጨምራል ትንሽ ሲጠቀም ይቀንሳል ስለዚህ ምን ሆነ ቫሪያብል ሆነ ማለት ስለዚህ ምን ሆነ ሚክስድ ሆነ ወይም ደግሞ ዋይፋ አንድ ድርጅት ለምሳሌ ዋይፋ ለሁሉም ድርጅቶች ተመሳሳይ የሆነ ምን አለ ኢኒሺያል ፔመንት አለ ይሄ ኢኒሺያል ፔመንት ፊክስድ ኮስት ነው ከዛ በኋላ ግን ዋይፋውን ተጠቀመም አልተጠቀመም በዳታ መልኩ እየጨመረ እየቀነሰ የሚሄድበትን ይሄዳል ማለት ነው ሶ ቢዝነስ ኦርጋናይዜሽን በዚህ መንገድ የምናይበት ይሆናል ሶ ይሄ መብራት የተለያዩ ነገሮችም እንዳዘር ዋይፋ አክቹአሊ ዋይፋ በዳታ ካልሆነ
ብዙ ጊዜ እንትን ያደርጋል አሁን ላይ ኦልሬዲ ኮንስታንት ፔመንት ፓኬጅ የሚባለው ስለመጣ ነው እንጂ ፓኬጅ በካርድ ለምሳሌ በካርድ ስናየው የምንጠቀመው አገልግሎት በጨመረ ቁጥር ገንዘባችን ኦልሬዲ የሚወጣው ወጪ ኮስቱ ምን እያለ ይሄዳል እየጨመረ ነው የሚሄደው ስለዚህ በዚህ መንገድ ወደ ሚክስድነት ይሄዳል ማለት ነው ሶ በፐር ዩኒት ቤዝ የሰሚ ቫሪያብል ወይ ሚክስድ ኮስት ፐር ዩኒትን ማወቅ አንችልም አንዴም ከፍም አንዴም ዝቅ ይላል ማለት አንችልም it does not fluctuate in direct proportion to change in activity nor does it remain constant within change in activity constant አይደለም ቫሪያብልም አይደለም because ይሄንን እንደ ፕሮዳክቱ ስለሚለያይ ማለት ነው ሶ ይሄ ነው ሌላው ሰሚ ፊክስድ ኦልሬዲ ፊክስድ ኮስት ነው ነገር ግን ሪሌቫንት ሬት ሲደርስ ወደ ምነት የሚቀየር ሌላ ቁጥር ከፍ አድርጎ ወይም ቀንሶ ሌላ ፊክስድ ኮስት የሚሆን ነው so this cost that is fixed over a relatively short activity change but which increase dramatically as the level of activity moves from one range to another range አለው በዚህ ሬንጅ ውስጥ ከአንድ ሬንጅ ወደሚቀጥለው ሬንጅ ሲያልፍ ወደ ምነት ወደ ሰሚ ፊክስድነት ሊቀየር ይችላል ብዙ የሆኑ ኤግዛምፕሎች ለምሳሌ መስጠት ይቻላል ብዙ ኤግዛምፕሎች ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ሰሚ ፊክስድ ብሎ ማየት ይችላል ሶ ሰሚ ፊክስድ ለምሳሌ imagine a good example is what is supervisor salary for a particular range of output for example a business may need to employ what only one production supervisor on a fixed salary which normally represents a fixed cost however to increase the production beyond this range will require the employment of a second supervisor ለምሳሌ አንድ ድርጅት ፕሮዳክሽን ውስጥ የሚሰራ አንድ ሱፐርቫይዘር አለው የማምረት አቅሙን ከፍ ማድረግ ፈልጎ አንዱ ሱፐርቫይዘር ማስኬድ ካልቻለ ሌላ ሱፐርቫይዘር መቀጠር ግዴታ ከሆነ ለአንድ ሱፐርቫይዘር የምንከፍለው ክፍያ አሁን ሌላ ሱፐርቫይዘር በመቀጠሩ ምክንያት ሳላሪያችን ለሳላሪ ኮስት የምናወጣው ወደ የሁለት ሰው ከፍ ይላል ስለዚህ ሬንጁን አንድ ሬንጅ አልፈን ወደ ሁለተኛው ሬንጅ ስንሄድ የምናወጣው ወጪን በተመሳሳይ ከፍ ይላል ይሄ ምን ይባላል ሰሚ ፊክስድ ኮስት ይባላል ሶ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ሰሚ ፊክስድ ኮስት ብሎ ሊያይ ይችላል ኮንትሮሌብል ኤንድ ናን ኮንትሮሌብል ኮስት ምንለው አለ በምንቆጣጠራቸውና ምንማና የማንቆጣጠራቸው ወጪዎች አሉ ኮንትሮሌብል ኮስት ዘ ኔኮ ዳት ኢዝ ኢንፍሉዌንስድ ባይ ዋት ማናጀር ዲሲዥን ኤንድ አክሽን በቀላሉ ማናጀሩ ኮንትሮል ያደርግ የሚችለው ሊቆጣጠረው የሚችል ለምሳሌ ኢንተርቴይንመንት ኮስት ለኢንተርቴይንመንት ኮስት የሚወጣን ወጪ ሴል ማናጀሩ በቀላሉ ምን ማድረግ ይችላል በአንድ ውሳኔ ማቆም ይችላል ኮንትሮል ማድረግ ይችላል አንኮንትሮሌብል የሆኑ ደግሞ ማናጀሩ ሊቆጣጠራቸው የማይችሉ በማናጀሩ ዲሲዥን ኢንፍሉዌንስ ሊደረጉ የማይችል ኮስት አለ ለምሳሌ ዲፕሪሺየሽን of what the building or warehouse የእርጅና ቅናሽ የሚባለው ወይም እርጅናን ዲፕሪሺየሽንን ማናጀሩ ቆም ብሎ ማቆም አይችልም ይሄ በማኔጅመንት ውሳኔ ተወስኖ የሚቆም አይደለም እነዚህ አንኮንትሮሌብል ኮስት እንላቸዋለን ኦሬዲ ኮስት ናቸው ኢንከር ሲደረጉ ይመዘገባሉ ሶ ብዙ ጊዜ ኮስት that are controllable over the long run may not be controllable over the short term በብዙ ጊዜ ኮንትሮል የምናደርጋቸው ወጪዎች በአጭር ጊዜ ኮንትሮል ላይ ያደረጉ ይችላሉ ለምሳሌ አድቨርታይዚንግ ኮንትራክት አሁን ላይ አድቨርታይዚንግ ኮንትራክት ከፈረምን አሁን ላይ ኦልሬዲ ፈርመናል ይቋረጥ ማለት አንችልም ብር ከፍለናል ከአመት በኋላ ከሁለት አመት ከ3 አመት በኋላ ግን ኦልሬዲ ከት ማድረግ እንችላለን ምን ሲያል ጊዜው ሲደርስ በዛ መንገድ አንድ ቢዝነስ ኦርጋናይዜሽን ኮንትሮሌብል ኤንድ ናን ኮንትሮሌብል ብሎ ሊከፍል ይችላል ማለት ነው አቮይደብል አንአቮይደብል ከዚህ ጋር ይገናኛል ሪሌቫንት ኤንድ ሪሌቫንት ከማለት ጋር ነው ሪሌቫንት ኮስትስ አር ኤክስፔክትድ ፊውቸር ኮስት that differ among alternatives ሁለት የተለያዩ ኦልተርኔቲቮች ጋር ካለን ከአንዱ የተሻለ ነው የሚለውን ከኮስት ቤኔፊት አንፃር ሰርተን ሪሌቫንት ኮስት የሚባል አለ ደግሞ ኢሪሌቫንት ምንም የማይጠቅም ኦልሬዲ ድርጅት ያወጣው የኮስት አይነት አለ any cost that is avoidable is relevant for decision purpose avoidable ሊደረጉ የሚችሉ ሪሌቫንት ናቸው ለዲሲሽን ፐርፐስ ሊያገለግሉ ልንጠቀምባቸው እንችላለን ሪሌቫንት ከምንላቸው በጣም ብዙ ኮስቶች አሉ ግን irrelevant የምንላቸው ግን ሳንክ ኮስትስ and unavoidable cost አንዱ ሳንክ ኮስት unavoidable cost ሶ እነዚህ irrelevant costs ስንላቸው ሳንክ ኮስት ማለት ምንድነው ስንል ኦልሬዲ ፓስት የሆነ ኮስት ነው ስለዚህ ለፊውቸር ፐርፐስ ኦልሬዲ ምንም ለፊውቸር ቤኔፊት ለፊውቸር ዲሲሽን የማይጠቅም ነው ሌሎችም አሉ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ያደርግ ይችላል based on economic characteristics of cost it may be differential cost it may be marginal cost and opportunity cost ሊሆን ይችላል sunk cost እዚህ ውስጥ ማግኘት እንችላለን so sunk cost historical cost ማለት ነው a cost that has already been incurred
ስለዚህ it cannot be avoided regardless of which course of action the decision maker takes ምንም እንኳን የፈለገውን ውሳኔ ቢወስን avoid ማድረግ የማይችለው what we call it sunk costs ይባላል so irrelevant cost ይባላሉ በዚህ መንገድ በቁጥር በደንብ ወደፊት የምናያቸው ይሆናል so በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ያቸው so cost driver ያለው የቅድሙ መሰረታዊ ቶፒክ level of activity or volume that cause cost to increase or decrease over a given time period በአንድ ጊዜ ሊጨምርና እንዲቀንስ የሚያደርገው አክቲቪቲ cost drivers ይባላሉ በዚህ መንገድ አንድ ቢዝነስ ኦርጋናይዜሽን ሊሰራ ይችላል so ለዛሬ ይዤላችሁ የመጣሁት የኮስት ክላሲፊኬሽን ይሄንን ይመስላል በቁጥር ደግሞ በሚቀጥለው ክላስ በቁጥር የቻፕተር 1 እና አጠቃላይ ጥያቄዎችን እየሰራን እስከ መልሱ ድረስ ማለት ነው የቪዲዮ ማዘጋጀላችሁ ይሆናል ለዛሬ የነበረን ክላስ ይሄንን ይመስላል ባይ ባይ